عمتون مولو وندم بوندم مولي من نسابة عمتون عمتون مولو عمتون مولو عند ما عدلا يبلو سابوت 3 مليون بتامتن ما جمرو تقداروت نو ولتن يو دمو كباريوني من فسك دوسن كسكاسي نو درد درمي بالغر ترابيزة زوري اتوالو بي اتوالو بمريكو لا يجوت ሁለት ነገር አለ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካለነገረ በስተቀር ምንም አያደርግም ትንቢተ አሞጽ ምዕራፍ 3 ቁጥር 7 በቀን ሐምሌ 17 2014 በነበረው ጉባኤ ላይ እንደምታዩት ነብይ ሚራክል ተካ ከእግዚአብሔር በተቀበለው ትንቢታዊ ምሪት መሰረት በ2015 ህዳር ወር ላይ በኢትዮጵያ መንግስትና በህዋት መካከል ያለው ጦርነት ላይ እግዚአብሔር ጣልቃ እንደሚገባ ህዳር ወርም የጦርነቱ ማብቂያ እንደሚሆን ግልጽ በሆኑ አማርኛዎች እንደዚህ ብሎ ተናግሮ ነበር በመሪቶ ላይ ያየሁት ሁለት ነገር አለ መጀመሪያው ተግዳሮት ነው ሁለተኛው ደግሞ ከባድ የሆነ መንፈስ ቅዱስ እንቅስቃሴ ነው ይሆን ይሆኑ ጥላዎችን ተሰማላችሁ ይሆን ይሆኑ ጥላዎች ይሆን ይሆኑ ጥላዎች ይሆን ይሆኑ ጥላዎች ተሰማላችሁ መስከረምን አየሁ ጥቅምት ወርን አየሁ ህዳር ወርን አየሁ ነገር ግን እነሱ ጥላ ናቸው ያልፋሉ አምላኬ ሲያሳልፋቸው ያል ጦርነት እንደሚጀምርና የዝጋር እንደሚያበቃም ድርድር የሚባል ነገር ውስጥ እንደሚገባ ድርድር የሚባል ነገር ጠረጴዛ ዙሪያ ያቻለው ብያቻለሁ ይሄንንም ተከትሎ ኖቬምበር 2 2022 በደቡብ አፍሪካ በነበረው የሰላም ድርድር ስብሰባ ላይ በኢትዮጵያ መንግስትና በህዋት መሃል ፍጹም እርቅና ጦርነት የማቆም ስምምነት ተደርጓል ይሄም ስምምነት እስከ አንድ ወር ያህል ጊዜ ውስጥ ሙሉ በሙሉ ተግባራዊ እንደሚሆን በሁለቱም ቡድኖች በኩል የተረጋገጠ ስምምነት ተፈጽሟል ይህም ነቢይ ሚራክል ተካ ከሶስት ወር በፊት በሐምሌ 17 2014 ላይ በነበረው ጉባኤ ላይ የተናገረውን ሀገራዊ ትንቢት መፈጸሙን ማረጋገጫ ነው መስከረምን አየሁ ጥቅምት ወርን አየሁ ህዳር ወርን አየሁ አምላኬ ሲያሳልፋቸው ያል በደቡብ አፍሪካ ለቀናት ሲካሄድ የነበረው የኢትዮጵያ ፌደራል መንግስትና የህዝባዊ ወያኔ ሀርነት ትግራይ የህዋት ቡድን ድርድር በዛሬው ዕለት መጠናቀቁ ተሰምቷል። የኢትዮጵያ መንግስትና ህዋት ዘላቂ ግጭት የማቆም ስምምነት ላይ መድረሳቸውን በዛሬው ዕለት በደቡብ አፍሪካ ፕሪቶሪያ በተሰጠው ጋዜጣዊ መግለጫ ላይ ተመላክቷል። በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ጊዜ ውስጥ ሙሉ በሙሉ ትጥቅ የሚፈታ መሆኑ ነው በዛሬው መግለጫ ላይ በስፋት የተነገረው። መስከረምን አየሁ ጥቅምት ወርን አየሁ ህዳር ወርን አየሁ በደቡብ አፍሪካ በኢትዮጵያ መንግስትና በዋንካከል ሲደረገ የነበረው የሰላም ንግግር ህገ መንግስታዊ ስርዓቱንና የኢትዮጵያን ብሔራዊ ጥቅም ባስከበረ መልኩ ተጠናቀቀ። ባለፉት 10 ቀናት በደቡብ አፍሪካ ፕሪቶሪያ ለሰላም ንግግር የተቀመጡት የኢትዮጵያ መንግስትና ህዋት 10 ጉዳዮች ላይ ከስምምነት ደርሰው ተፈራርመዋል። ኢትዮጵያ በትክክል ወደ ሰላም ወደ መረጋጋት እያመራች ነው። ስምምነቱ ከሌሊቱ 6 ሰዓት ጀምሮ ተግባራዊ ሆኗል። ለ10 ቀናት በደቡብ አፍሪካ ሲደረገ የነበረው የሰላም ስምምነት በሁለቱም ወገኖች በይፋ ተፈርሟል። በተፈረመው የጊዜ ሰሌዳ መሰረት ህወሓት ሙሉ በሙሉ ትጥቅ ለመፍታት በስምምነቱ መሰረት ከትላንት ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ ደግሞ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር እንደሚያደርጉ ስምምነቱ ይደነግጋል። በማየው ነገር ከመቶ 1 ቢሊዮን% እርግጠኛ ነኝ። እንደዚህ ፊዚካል አይነ እንደሚያየው እግዚአብሔር መንፈሳዊ አይነን የዛን ያክል ከፍቶልኛል። ይህን ሁሉ ሳይ ጦርነቱ ቢፎር ከመጀመሩ በፊት የት ድረስ እንደሚመጣ ነግሬያችሁ ነበር። አዲስ አበባ 100 ኪሎ ሜትር ሬዲየስ ድረስ ይመጣል ብያችሁ ነበር። እዛ ላይ ነው ያቆሙት እዚላችሁ ሆነ። ውድ ተመልካቾቻችን ከዚህ በፊት በርካታ ጊዜያት ላይ ነብይ ሚራክል ተካ በሀገራዊ በዓለም አቀፍ እና በቤተክርስቲያን ነክ ጉዳዮች ላይ ሊከሰቱ ያሉ ሁኔታዎችን በትንቢታዊ መልእክት በመናገር ህዝቡ ይመጣል ያለው ነገር ራሱን በጸሎት እንዲያዘጋጅ በማስጠንቀቅ ትንቢታዊ መልእክቶችን አሳልፎ ነበር። እነዚህም እያንዳንዳቸው ወሳኝ ትንቢታዊ መልእክቶች ጊዜያቸውን ጠብቀው አንድ በአንድ እንደተፈጸሙ ባለፈው ጊዜያት አይተናል። ከነዚህም በርካታ የመልእክቱ ፍጻሜዎች መካከል አንደኛ የምንጠቅሰው በሀገራችን ውስጥ አሁን እስካለንበት ጊዜ ድረስ የተፈጠረውን አለመረጋጋት፣ ጦርነት፣ ረሃብ፣ ድርቅ እና የተለያዩ በርካታ የከፉ ሀገራዊ ችግሮችን ገና ከጀመሩ እስከ ፍጻሜውና ሂደቱ በርካታ ትንቢታዊ መልእክቶችን ተናግሮ ነበር። ይህም የእግዚአብሔር ሰው ነብይ ሚራክል ተካ በ2012 በነበረው አገልግሎት ላይ እንዳስተላለፈው ትንቢት አብረው አንድ ድርጅት ውስጥ በወንድማማችነት ሲሰሩ የነበሩት
يأتوبيا منغستنا يتغري كلل أستدادر هوهات بهولت تشياس راسوست عمد لاي يتلعي درجتوشن بممسرت إنا إرس بإرس بمكفافل يتنسى وكوند ما ماشنت ودا أسكفي يتألات تورنس لغابو تشلوال بزي لايم وندمن نايو نبي ميراكل تاكا اكزيابير بغلت ألت مسرت أسكدمو سلولت تشياس راسوست بهولت تو درجتوش مهال تورنت اندمي نسى عمدهم مولوم سفرا بمكاير وندم بوندوم مولاي يمين السابت عبرو عندلاي لبزوك زي ينورو يهبرت سبك فلوش تلات يمين هنوبت عمد اندهونا تنبيتاوي ملك تتناقرو مكبرا كادام مسيل بالفوت عمدات يبلس اقنا منغستنا يتقراي كلل استداداري هوهات اسكولت شاس راسوست عمد امرت درس بسلام بسممنت عبرو سيسارو يكو ياندهون يتاوكال بتقراي كللنا بليلوشم اقوراباش كللوش مخاكل يواندما ماشنت አይነ ታናኖር ሲከተሉ የነበሩ ሲሆን ነገር ግን በ2013 በተነሳው ጦርነት ምክንያት ወንድም በወንድሙ ላይ እንዲነሳ የመንግስት ኃላፊዎች እርስ በርሳቸው እንዲከፋፈሉ በመሪቱ ላይ ሞትና ደም መፋሰስ እንዲከሰት ምክንያት ሆኗል። ይህም ነብይ ሚራክል ተካ በ2012 ላይ ሆኖ ስለመጪው አመት 2013 የተናገረውን ሀገራዊ ትንቢት ማረጋገጫ ነው። ከነዚህም መካከል በ2012 ገና በኢትዮጵያ ሀገር ላይ ምንም አይነት ጦርነት ሳይጀመር በፊት ነብይ ሚራክል ተካ እንደዚህ ብሎ ተናግሮ የተናገረው ነገር ፍጻሜን አግኝቶ አይተን ነበር። ጋር ያሳየኝ ነገር ልንገራችሁ። ዛሬ ለሊት እግዚአብሔር አይኔን ከፍቶት ሳየ ነበረው የጌታ ራት ነው። እና ጌታ የጌታ ራት በተዘጋጀበት ታይም ላይ 13ኛ ሆኖ የገባው ፐርሰን ይሁዳ ነው። 11ዱ ገቡ ኢየሱስ 12ኛ ነው ላስተላየ የገባው ይሁዳ ነው። ኢየሱስ ቂጣውንም ወይኑንም ከሰጠው በኋላ የነገራቸው ነገር አንድ ነው። ሳልፎ የሚሰጠው ፐርሰን ማን ነው? ከዛ ጋድ በመድር ላይ የሚሆነው ይሄ ነገር ነው አለኝ። ምን ማለት መሰላችሁ? ይሁዳ 13 2013 ይሁዳ 13 2013 አመቱን ሙሉ ነው ማለት አመቱን ሙሉ አመቱን ሙሉ ወንድም በወንድሙ ላይ የሚነሳበት አመት ነው። አመቱን ሙሉ አመቱን ሙሉ አንድ ማዕድላ የበሉ ሰዎች ጥላት የሚሆኑበት አመት ነው። እዚህ ጋር ያለው ወንድማማቾች ሲጣሉ ካዩዋቸው ሌላ ስፍራ ሲቀይረው ደግሞ ሌሎች ወንድማማቾች ሲጣሉ ነው የምታዩት። ስፍራ እየተቀየረ ሰዎች ሲጋጩ ስፍራ እየተቀየረ ሰዎች ሲጣሉ ነው የማየው። በህዝባዊ ወያኔ ሀርነት ትግራይ ህወሓትና በፌደራል መንግስቱ መካከል ጦርነት መከፈቱን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ህዝብ አሁን ከደቂቃዎች በፊት የገለጹት። ጦርነቱ በይፋ መጀመሩን ነው የገለጹት። በተሰጠው የ72 ሰዓት መጠናቀቁን መነሻ በማድረግ የህግ የማስከበር ዘመቻው የመጨረሻ ምዕራፍ ላይ መድረሱን ገልጸዋል። ህግ የማስከበር ዘመቻው የመጨረሻ ምዕራፍ መጀመሩን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ይሄ ሁሉ ግን እስከ ህዳር ወር እስከ ታህሳስ ወር ለምን እንደሚወል እንገራችሁ። እስከ ህዳር እስከ ታህሳስ ጥር የሚባለው ወር ድረስ ኃይ ለምን ይሄ ነገር አፕን እንደሚያደርግ እንገራችሁ። 2015 ላይ በዚህ ምድር ላይ ሊለቀቅ ያለ ከባድ የሆነ መንፈሳዊ እንቅስቃሴ ያለው ለምሪቷ ደም መፋሰስ ምክንያት የሆኑ አጋንንቶች በሙሉ አቅማቸው ሽባ እንዲሆን ጸልያል። አራቱ ማዕዘኖች ሰላም እንዲሆኑ ጸልያል። የእግዚአብሔር ግጣልቃ እንዲገባ ጸልያል። እግዚአብሔር ነቢያቶችን የሚልከው ሀገርን ህዝብን ትውልድን ከጥፋት ለመታደግ በማሰብ ዮሴፍ እግዚአብሔር በሰጠው ትንቢታዊ ራእይ መሰረት ቤተሰቡን ሀገሩን ግብጽን እንዲሁም በርካታ ሀገራትን ከረሃብ እና ሞት ማዳን እንደቻለ ሁሉ እግዚአብሔርም በዘመናችን በታላቅና በሀገራዊ የነቢያት አገልግሎት ቀብቶ ባስነሳልን ነብይ ሚራክል ተካ በተለያዩ ጊዜያት ስለሚከሰቱ ጉዳዮች ህዝቡ እንዲጠነቀቅና ስለ ሀገርም አጥብቆ እንዲጸልይ ሲል በርካታ መልእክቶችን ያስተላልፋል። አሁንም እንደምናየው እግዚአብሔር ነብይን አስነስቶልናል። ከሁለትና ከሶስት አመት በፊት ነብይ ሚራክል ተካ ሲያስተላልፍ የሰማነውን መልእክት አሁን እስካለንበት ጊዜ ድረስ በመከሰት ላይ ይገኛል። እግዚአብሔር አሁንም የእግዚአብሔር ሰው ነብይ ሚራክል ተካ እግዚአብሔር ኢትዮጵያ ሀገራችንን ሰላምና የተረጋጋች ያደርግልን ዘንድ ሁላችንም በአንድነት እንጸልይ ይላል።